الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم ود تماروش السلام عليكم ورحمة الله وبركاته زاري رقمو بليلا هقدن يتقنانينو كذب فيت ينون النا ميم تبقى سيمتو يمين وراتشون عنا بابا بايتنال ننسوكو النا تنوين كها سمتو يا عربانيا في رأسكا سيقنانيو بارا تنيتها قراري النبابا لبرن السم زرزر يارقن تمامر النبارة كذا قطرو ميم سكونن ከ28 የአረብኛ ፌዴራት ጋር ስትመጣ የሚኖራትን አነባበብ ዘርዘር አድርገን ተማምረናል ዛሬ ደግሞ ላም አል ስለሚባለው ህግ ይሆናል ላም አል ማለት አሊፍን አስከትላይ የምትመጣ ላም ሱኩን ማለት ነው አል አሊፍ ላም ሱኩን አል ላም አል እንላለን አሊፍን አስከትላ የምትመጣ ላም ሱኩን ምን ተብላ ነው የምትጠራው ላም አል ተብላ ትጠራለች ላም አል ታዲያ ላም አል ከ28ቱ የአረበኛ ፊደላት ጋር በምትመጣ ጊዜ የተለያየ አነባበብ ነው ያላት ይህንን አነባበብ ለማስተማር የመጣ የሆነ ክፍል ነው ላም አል አሊፍን አስከትላ የምትመጣ ላም ማለት ልክ እዚህ ላይ የምታዩት ናት አል አል አሊፍ ላም አል አልሐምዱ ስንል እናገኛታለን አራማን አላህ አልቃሪ አልኪታብ አል እናገኛለን ታዲያ አሊፍን አስከትላይ የምትመጣዋ አላም ስኩን ከ28 ፊደላት ጋር በምትመጣ ጊዜ ሁለት አይነት አነባበብ አላትና ይህንን አነባበቧዋን ለማሳየት የመጣ ክፍል ነው ይ አንደኛው አቀራሯ በግልጽ ነው የምናነባት ል በሚለው ድምጿ ሁለተኛ አቀራሯ ወደሚቀጥለው ፊደል ተውጣ ትነበባለች ስለዚህ አል ወይም አሊፍን አስከትላ የምትመጠዋ ላምሱኩን ከ28ቱ የአረበኛ ፊደላት ጋር በምትገናኝ ጊዜ ሁለት አይነት አቀራር ማለት ነው አንደኛው በግልጽ ነው የምናነባት አል አልአልአል እያ ል ምትለዋ በግልጽ አንብበን እናነባታለን ሁለተኛው ግን ል ምትለዋ በግልጽ አትነበብም ወደሚቀጥለው ፊደል ትዋጣለች ስለዚህ ሁለተኛው አቀራር ኢድም እንለዋለን ይብ ኢብሃር የምትደረገው በግልጽ የምናነባት እነማን ፊደሎች ጋር ስትመጣ ነው የሚለውን ማወቅ አለብን እነዚህ ፊደሎች ከ28 ውስጥ 14 ፊደሎች ጋር ስትመጣ ነው ስንት ፊደሎች ናቸው ያልኩት 14 ፊደሎች ግማሹን ማለት ነው የ28 ግማሽ ፊደሎች ኢظሃር ይይዛል ቀሪውን ደግሞ ኢድም ይይዛል ስለዚህ ከአል በመቀጠል 14 እነዚህ ፊደሎች ሲመጡ ላምሱ ኩነን ል ብየማንበብ አለብኝ ፊደሎቹ እዚ ላይ እንደምታዩት ሐምዛ ባ ይን ሓ ጂም ካፍ ዋው ኻ ፋ ዓይን ቃፍ ያ ሚም እና ሃ ናቸው እነዚ ወይም ደግሞ ኢብሪ ሐጀከ ወኸፋ ዓቂመሁ ብላቸው ልትይዙ ትችላላችሁ ትንሽ ከገበዳቸው ፊደሎች ብቻ ያዟቸው እነዚህ 1 አራቱ ፊደሎች ከአል በመቀጠል ካገኘናቸው ላም ስኩኗን ልብለን ማንበብ አለብን ፌደሎቹ ከበዙባችሁ ላትይዟችሁ ትችላላችሁ እንዴት በቀላሉ እንደምትለዩ ግልጽ አረግላችኋለሁ ከአል በመቀጠል ልብ በሉ ከአል በመቀጠል እነዚህ 14 ፊደሎች ሲመጡ ላምሱ ኩኗን ል በባህሪዋ ትነበባለች በአማርኛ የሳድስ ፌዴሎች ድምፅ ጋር አመሳስለም ማለት ነው ል ል ል ብለን በግልጽ እናነባታለን ምሳሌ ላሳያችሁ ምሳሌ أه البينة بينة ملون ال سنل مهم دمو الأرض ارضو ملو غايوت ال ارضو الف راس كتلي متاش لام سكون عليك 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 كزام لام كتلي متا في الهمزة سلو هنا الف راس كتلي متاش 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 لام بغير ال ارض ال ارض اي شارل ويم دمو كذا كترو الخير خير ملو كال عرفنا لامن عارفه اسكت اي متاتش لام سكونه عليك كذا قطع له خسروني خادم يظهر في الدرس الخير الخير الفلق الحمد عندهم أه. ده أه. العزيز البينه الغفور الحميد ايات شو ل ل ل بيان لمن كعل بما قطع يظهر في د ك አንዱ ስለመጣ ስለዚህ የኢዛር ፊደሎች ስንት ናቸው አስራ አራት ፊደሎች ናቸው ታዲያ ይሄ ኢሃር ምን ተብሎ ይጠራል ላመል ተብሎ ይጠራል ላመል ቀመርያ አልቀመር በሚለው ቃል ላይ ላም ሱኩኗ በግልጽ የምትነበብ ስለሆነች ምንሆነ ምን ተብለ ትጠራለች ኢሃር ለኢሃር ስያም ይሆናለች ስለዚህ ላመል ላመል ቀመርያ ላማ ግልጽ ተደርጋ የምትነበብ ማለት ነው ስለዚህ ላመል ቀመርያ እንላለን በቀላሉ ለመለየት አሊፍን አስከትላ የምትመጣ ላም ሱኩንን ካገኘን በኋላ ላም ላይ የሱኩን ምልክትን ካገኘን ይህች ላም በግልጽ የምትነበብ ነች አል በሚለው ድምፅ ትነበባለች ያ ምልክት ያለባት ግን ቀጥሎ የመጣው ፊደል የኢሃር ፊደል ስለሆነ ነው ዋ ይ ስለዚህ እነዚህ 14 ፌደሮች የኢዝሃር ወይም ላማይ ወይም ፌደሮች ስለሆኑ ላም ስኩና በግልጽ እናነባታለን አማ ሁለተኛው ኢድጋም ነው ወደሚቀጥለው ፊደል ትዋጣለች እቺን አሊፍን አስከተለ የመጣቻው ላም ወደሚቀጥለው ፊደል ትዋጣለች በዋነኛነትም ይሄንን ክፍል ለማሳየት ነው ይሄ ትምህርት የምንማረው የምትዋጥበትን ሁኔታ የምትዋጠው ለኢዛራ አስራራ ተፊልሎችን ስለወሰርን ቀሪ አስራራ ፊደሎች ደግሞ ፊደሎች ናቸው የኢድጋም ፊደሎች ናቸው ስለዚህ ከአል በመቀጠል የመጣው ፊደል የኢድጋም ፊደል ከሆነ ላም ሱክንን ወደሚቀጥለው ፊደል መዋጥ አለብኝ ማለት ነው ይህን ደግሞ በቀላሉ መለየት የምንችልበት መንገድ አለ ምንድነው ካልን አሪፍና አስከትላ የምትመጣዋ ላም ምንም ምልክት ኖሯት من الملك السينورات كاغنين يهيش اللام وده ميك التلوفيل التوات على ليش مالتنا تجف لك على ليش إيد غامتون على مالتنا تقبلان سلزيد والطارق أو دقمو الرحمن ستلو آل الرحمن على راس الرحمن بلنو من على بو لاما بقدر سعتنا راس لم توات والطارق السنة الزلاي

ስለዚህ ከአል በመቀጠል የኢድር ፊደሎች ሲመጡ ላምን በግልጽ እናነባለን ከአል በመቀጠል የኢድም ፊደሎች ሲመጡ ኢድም አድርገን እናነባለን ስለዚህ ከአል በመቀጠል የኢር ፊደሎችን መሆናቸውን ለማወቅ ላም በቁርአን ውስጥ አሊፍና አስከትለ የመጣቸው አላም የሱኩን ምልክትን ትይዛለች ወይም ደግሞ እናገኛለን ከአል በመቀጠል የኢድም ፊደል መምጣቱን ለማረጋገጥ አሊፍና ላይ የምትመጠው ላም ምንም ማየት ምልክት ሳይኖራት ትመጣለች ስለዚህ የምንለዋለን እንለዋለን ምልክት ሳይኖረ ምልክት የሚኖረውን ደግሞ ኢብሃር የሚከብድ ነው የሚከብድ አይደለም ስለዚህ በዚህ መልኩ እንሻ ተዓላ አል አነባበቧን ማንበብ ይኖርብናል ግልጽ አርገ ለማንበብ አል ላይ የላም ሱኩን ምልክት እናገኛለን ከሆነ ደግሞ ላም ላይ ማ ማን ነው የምንም ምልክት ሳይኖራት እናገኛለን በላም አልጊዜ ኢظሃር ላም ልቀመርያ ኢظሃር ይባላል በኢድغም ደግሞ ላም ሸምስያ ኢድغም ይባላል ይህንን ከገጽ እንሻ ዘጠና ዘጠኝ ጀምራችሁ እንዲሁም ደግሞ መቶ መቶ አንድ ላይ ብታነቧቸው የበለጠ በርካታ መሳሌች ስላሉ እንዲትለማምዱ ያደርጋችኋል ደጋግማችሁ عم ببوت إذا غامر ما درج تلمامدو قلت العدد قرشلما بتمامدو بزين كذي طروي نبابين إن شاء الله تعالى سلزي إهنا كفل بزونا قال إن كتاي ليلا كفل إن ما لن هذا والله أعلم والسلام عليكم ورحمة الله وبركاته.